ሰላም ሰላም ውድ የኢራቲዩብ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ። ዛሬ እንደተለመደው የ10ኛ ክፍል ኢኮኖሚክስን እንቀጥላለን ማለት ነው። በፊተኛው ቪዲዮ ስፔሻሊ ስለ ዲማንድ እና ሰፕላይ ዲቴይል የሆኑት ነገሮችን ለማየት ሞክረን ነበርን። በዛሬው ክፍለ ጊዜያችን ከባለፈው ያቆምነው እንቀጥላለን ማለት ነው። 2.32 ላይ the concept of excess demand and excess supply የሚለውን ነው ዛሬ የምናየው። ይህን ከመመልከታችን በፊተኛው ቪዲዮ ላይ ያየነውን ያላያችሁት ካላችሁ በዲስክሪፕሽን ቦክስ ላይ ያለ ፕሌሊስትም አለ ሄዳችሁ መመልከት ትችላላችሁ። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ አድርጉ፣ ላይክ አድርጉ፣ ለጓደኞቻችሁ ሼር በማድረግ ተባበሩ። ለእናንተ ጥቂት ነገር ነው፣ ለእኔ ግን ትልቅ ቫልዩ ይሰጣል። ቀጥታውኑ ወደ ዛሬው ቶፒካችን ስንገባ ኤክሰስ ዲማንድ ኤንድ ኤክሰስ ሰፕላይ። ይሄም የሚለው በባለፈው ቪዲዮ የተወሰነ ሃይላይትሊ ለማየት ሞክረን ነበርን፣ ግን ኢናፍ የሆነ እውቀት አላገኛችሁም ብዬ አስባለሁ እና ትንሽ ቀንጨብ ለማድረግ ሞክረን ነበርን ኤክሰስ ዲማንድ እና ኤክሰስ ሰፕላይ የሚባለው ነገር ምን እንደሆነ እና ዛሬ ደግሞ see the detail እናየው። excess demand occur when the quantity of demand is greater than the quantity of the quantity of supply. What we have seen before, excess demand means is the demand that greater than that of supply. አቅርቦቱ ይልቅ ምንድነው የሚበልጠው? እዚህ ጋር ዲማንድ ይበልጣል ማለት ነው። የኳንቲቲውን ፈላጊዎች መጠን የኮንሱመሮች ዲማንድ ይበልጣል ማለት ነው። ምን አቅርቦቱ ይልቁንስ that means ምንድነው የሚያስከትለው ደግሞ ይሄ ሾርቴጅ እንደ ማርኬት ያስከትላል። ምክንያቱም ምንድነው the excess amount of demand of the consumer can be reached in the market። በዛ ማርኬት ላይ አብዛኛዎቹ ማን ናቸው ያሉት? ዲማንድ ፈላጊዎች ናቸው። ፈላጊዎች ሲበዙ ከአቅራቢዎች ይልቁንስ ምንድነው የሚያስከትለው? ሾርቴጅ ያስከትላል ወይም እጥረትን ያጋጥማል በዛ ማርኬት ላይ ማለት ነው። ሌላው ደግሞ ኤክሰስ ሰፕላይ የሚባለው is occur when the quantity of supply is exceeds the quantity of demand። quantity of demand አንሶ ምንድነው የሚበልጠው? እዚህ ጋር ደግሞ ሰፕላይ ነው የሚበልጠው። ሰፕላይ ሲበልጥ ወይም አቅራቢዎቹ በዛ ገበያ ላይ ብዙ ሲሆኑ ምንድነው የሚያስከትለው? ደግሞ surplus of the market ያስከትላል። that means exceeds of the supply ማለት ነው። ሰፕላየሮቹ በጣም ብዙ ናቸው ማለት ነው። ስለዚህ በግራፍ መልክ እንደዚህ ናቸው። ኤክሴስ ሰፕላይ ከላይ ነው ያለው ከኢኩሊብሪየም ፕራይስ እና ከኢኩሊብሪየም ኳንቲቲ በላይኛው በኩል ያለው ኤክሴስ ሰፕላይ ነው። ኤክሴስ ዲማንድ የሚባለው ደግሞ ከታችኛው በኩል ያለው ነው ማለት ነው። ይሄኛው ኤክሴስ ዲማንድ ነው፣ ይሄኛው ኤክሴስ ሰፕላይ ነው ማለት ነው። ሶ the price of the equilibrium price greater than from what the demand or the supply ማለት ከኢኩሊብሪየም ፕራይሱ በላይኛው በኩል ያለውን ሁሉንም ነገር የሚወክለው ማን ነው? ሰፕላይ ነው። ከዛ ከኢኩሊብሪየም ፕራይስ ታችኛው በኩል ያለው ኤክሰስ ዲማንድ ነው ማለት ነው። so therefore the graphically interaction of supply and demand of the product indicate the market equilibrium. so እዚህ ጋር ያለው ኢንተራክሽኑ ሁለቱን ኢንተራክት አድርጎ የያዘው ምንድነው? ሰፕላይ እና ዲማንድ ነው ማለት ነው። any price in the above the interaction leads to surplus. that means excess supply or excess supply above the price of the equilibrium ማለት ነው or the above of the market equilibrium ማለት ይቻላል። ስለዚህ እዚህ ጋር ያለው ቅድሙን ሞር ዲቴይል የሚገልጽ ነው ማለት ነው። ከዛ ደግሞ ከኢኩሊብሪየም ፕራይስ በታችኛው በኩል ያለው ምንድነው? interaction will be discourage the supply and reduce the quantity supply that the market while the buyer are willing to buy the more and indicates this is shortage. so demand side ያለው ማለት ነው። ስለዚህ እንደዚህ እንትን ካልን በኋላ እስቲ ከኤግዛምፕል አይተን ይሄኛውን ፖርሽን እንዘጋዋለን። example, if the market demand supply function of wheat are given as Q of demand, quantity of demand is equal to 18 minus 3P. እዚህ ስሎፕ ናት። የምን ስሎፕ ናት? የሰፕላይ ስሎፕ የዲማንድ ስሎፕ ናት። እቺ ደግሞ what intercept of the demand ማለት ነው።
እና እዚህ ጋር ሁለት ኳንቲቲዎች ተሰጥቷሉ። እነሱም ማናቸው? ሰፕላይ እና ዲማንድ ኳንቲቲዎች ተሰጥቷሉ። ይሄ ኳንቲቲው ዲማንድ the quantity of supply እዚህ ጋር slope of supply ፖዚቲቭ 9 ነው። ከዛ ፕራይስ አለ -1 respectively የፕራይስ እና የዲማንድ ሰፕላይ እና የዲማንድ ማለት ነው። what is the market clear price in the bar or kilogram and the corresponding quantity in the kilogram so እዚህ ጋር ካልኩሌት ማድረግ ነው ማለት ነው። እዚህ ጋር ምንድነው ማርኬት ክሊሪንግ ባለፈው እንዳየነው ምን ማለት ነው? ኢኩሊብሪየም ፕራይስ ማለት ነው። ማርኬት ክሊሪንግ ፕራይስ ኦር ኢኩሊብሪየም ፕራይስ ማለት ነው። ስታር ቅድም ያለው ማለት ነው። በስታር መልክ የተጠቀሰው ምንድነው የሚባለው? ማርኬት ክሊሪንግ ፕራይስ ይባላል። what the price of the equilibrium the corresponding so ደግሞ ማርኬት ኢኩሊብሪየም ማርኬት ኳንቲቲ ኢኩሊብሪየም ኳንቲቲ ኖርማል እና ይሄን ካልኩሌት እናደርገው ምንድነው ኢኩዊቲ እናደርጋለን። መጀመሪያ ኢኩሊብሪየም ነው ያለው ብሏል እንትኑ ኢኩዌሽኑ ምንድነው ኢኩሊብሪየም ስቴት ላይ ነው ያለው ማርኬት ሰፕላይ እና ኳንቲቲ ሰፕላይ የፊቱ ኢኩል ነው ማለት ነው። ሶ ኢኩል ከሆነ በኋላ ምንድነው ኢኩዊት ማድረግ ነው ያን ኢኩዌሽንን። ከዛ ኢኩዊት እናደርገው ምንድነው 80 3p is equal to 9p minus 40 ማለት ነው። ሶ ይሄን ኢኩዊት አድርገን የምናገኘው ቫልዩ ምንድነው ፕራይሱን እናገኛለን ማለት ነው። ይሄን ኢኩዊት አድርገን ሁለቱን ኢኩዌሽኑን እነዚህን ኳንቲቲ ሰፕላይ እና ይሄን ኢኩዊት አድርገን ምንድነው የምናገኘው ፕራይስ ይገኛል። ሶ ይሄ ፕራይስ የሚገኘው ፕራይስ ምንድነው is the equivalent price or market clearing price ከዛ ማርኬት ክሊሪንግ ፕራይስ ካገኘን በኋላ ከነዚህ ሁለቱም እነዚህ እኩል ስለሆኑ ከነዚህ በአንደኛው ደግሞ ያን ፕራይስን ኢንሰርት አድርገን ምንድነው የምናገኘው ኳንቲቲ ኦፍ ኢኩሊብሪየም ኳንቲቲ እናገኛለን ማለት ነው። በእንደዚህ አይነት ሁኔታ ይሰራል ማለት ነው። ሲንቀጥል እንደዚህ ነው። ኢኩሊብሪየም ፕራይስ ተገኝቷል። ከዛ ኢኩሊብሪየም ከተገኘ በኋላ ከሁለቱ በአንደኛው ስንከተው የኛው ነው የሚመጣው ቫልዩ ማለት ነው። ሶ ቀጣዩን ለማየት ስንሞክር እዚህ ጋር የዲማንድ ካርብ ወይም የማርኬት ኢኩሊብሪየም ካርብ ማርኬት ኢኩሊብሪየም ፕራይስ እና የኳንቲቲን ያሳያል ማለት ነው። ቅድም ያገኘነው ቫልዩን አንጻራዊ ያርጉ። ስለዚህ ኢፌክቲቭ ቼንጅ ኢን ዲማንድ ሰፕላይ ኢኩሊብሪየም ኳንቲቲ ፕራይስ እዚህ ጋር እነዚህ ኢኩሊብሪየም ከተባሉ በኢኩሊብሪየም ውስጥ የኳንቲቲ ሰፕላይ እና የኳንቲቲ ዲማንድ ቼንጅን ማየት ነው ማለት ነው። when we know that demand may change because of the fluctuation in the consumer taste or income and change in the consumer expectation variation in the price of related goods እዚህ ጋር ዲማንድ ቼንጅ የሚደረግበት ሂደትን ባለፈው ዲተርሚናንት ኦፍ ዲማንድ የሚለው አይተናል። እንዴት ነው ቼንጅ የሚደረገው? በቴስት ኮንሱመሮች ኤክስፔክቴሽን ኦር ፕሪፈረንስ ቴስት ላይ ይቀየራል። የኮንሱመሮች በኮንሱመሮች ኢንካም ባላቸው ኢንካም ምክንያት ዲማንድ ሊቀየር ይችላል። ደግሞ ቼንጅ ኢን ዘ ኮንሱመር ኤክስፔክቴሽን ያው variation in the price of related goods ማከኝነት if they are maybe substitute goods or the complementary good for that reason they change of demand can be occurred. And the supply side there is resource price change ሲሆን ሊያጋጥም ይችላል። ሌላው ደግሞ change in the technology change ሊያደርግ ይችላል። ሶ እዚህ ጋር በኢኩሊብሪየም አንጻራዊ ያርገን ነው በኢኩሊብሪየም ቦታ ነው የምናየው ማለት ኢኩሊብሪየም እያለ በኢኩሊብሪየም ላይ ዲማንድ እና ሰፕላይ እንዴት ቼንጅ እንደሚያደርጉ ለማየት ነው እዚህ ጋር ዲቴይል የሚያሳየው። ሶ እዚህ ጋር እንደምንመለከተው ዲማንድ ኦፍ ሰፕላይ እና ዲማንድ አለ። እዚህ ጋር ዲክሪዝ ኢን ዲማንድ ኢንክሪዝ ኢን ዲማንድ ሳይድ ነው ማለት ነው። ኢንክሪዝ ሆነ ዲማንድ ማለት ምንድነው? ፎርዋርድ ሆናል ማለት ነው። that means above the equilibrium price and the equilibrium quantity እዚህ ጋር እንደምትመለከቱት እቺ ኦሪጂናል ናት ማለት ነው። እቺ ኦሪጂናል ማለት ኢኩሊብሪየም ፕራይስ እና ኢኩሊብሪየም ኳንቲቲ ና ወይን ኢኩሊብሪየም ፕራይስ እና ኢኩሊብሪየም ኳንቲቲ ሆኖ ያን ፋክተሮች እነዚህ ቅድም ያልናቸው ኤክስፔክቴሽኑ ፕራይስ ኦፍ ቼንጅ እንደ ፕሮዳክት the related ጉድሶች ደግሞ ኢንካሞች ምናምን ፋክተሮች ቼንጅ ሲያደርጉ ኢኩሊብሪየም በፖዚቲቭ ሳይድ ቼንጅ ካደረገ ምንድነው ፎርዋርድ ያደርጋል ማለት ነው። ግራፉ ኢኩሊብሪየም ወደዚህ ይመጣል ወደ አዲስኛው ዲፋይን ማለት ነው። ዲማንዱ
ዲማንድ አዲሱን ዲማንድ ሶ ቼንጅ ሲያደርግ ወደ አዲሱ ነው ማለት ነው። ወደ አዲሱ ቦታ ወይም ወደ አዲሱ ዲማንድ ካርቭ ቼንጅ ያደርጋል ኢንክሪዝ ያደርግ። ሶ ሌላኛው ደግሞ እዚህ ጋር ዲማንድ ዲክሪዝ ሲሆን እንዴት ነው ዳውንዋርድ ይሆናል። በተመሳሳይ ፕራይስም እዚህ ጋር ኢንክሪዝ ሲሆን ፕራይስም ኢንክሪዝ ያደርጋል፣ ኳንቲቲም እዚህ ጋር ኢንክሪዝ ያደርጋል። ሁለቱም ኢንክሪዝ ያደርጋሉ። ዲክሪዝ ሲያደርግም በዛው ልክ ደግሞ ዲክሪዝ ያደርጋል። ፕራይስ ዲክሪዝ ያደርጋል፣ ከዛ ደግሞ እዚህ ጋር ኳንቲቲ ዲክሪዝ ያደርጋል ማለት ነው። ሶ በእንደዚህ አይነት ሁኔታ ነው ዲክሪዝ ሲያደርግም ዳውንዋርድ ወይም ኢንዋርድ የሚሆነው። ኢንዋርድ ወደ ውስጥ ነው የሚገባው። ይሄኛው ኦሪጂናል የሆነ ዲማንድ ካርብ ነው። እዚህ ጋር ሰፕላይም አለ እንዳትረሱ፣ ምክንያቱም ኢኩሊብሪየምን ለማሳየት ስለሞከረ ማለት ነው። እዚህ ጋር ኢኩሊብሪየም ኦሪጂናል የሆነ ኢኩሊብሪየም አለ። ከዛ ኢኩሊብሪየሙ ያ ቅድም ያልናቸው ፋክተሮች ቼንጅ ሲያደርጉ ፖዚቲቭሊ ዳይምን ኔጌቲቭሊ እዚህ ጋር ኔጌቲቭሊ አፌክት ሲያደርጉ ወዴት ነው ቼንጅ የሚያደርገው? ዲማንዱ ዲክሪዝ ሲያደርግ ወደ ኢንዋርድ ነው ማለት ነው። ወደ አዲስኛው ኢኩሊብሪየም ደግሞ ወደዚህኛው ነው። እዚህ ጋር ኮንስታንት የሚደረገው ሰፕላይ ሁለቱም ጋር ኮንስታንት ናቸው ማለት ነው። ሰፕላይ በሁለቱም ሳይድ ኮንስታንት አድርገን ነው የምንወስደው፣ እዚህም ሳይድ እና እዚህም ሳይድ ማለት ነው። ሶ change in demand suppose that supply is constant ቅድም ያልኩት ማለት ነው። ሰፕላይን ኮንስታንት አድርገን increase in demand leads to the rise of both equilibrium price and equilibrium quantity እዚች ጋር ያልኩት ማለት ነው። ይሄኛው equilibrium price እና equilibrium quantity ሁለቱም ኢንክሪዝ ያደርጋሉ ማለት ነው። እዚህ ጋር both the equilibrium price and the quantity rise ይሆናል ማለት ነው። and if there is demand for it leads to decrease in the both equilibrium price and the equilibrium quantity of demand እዚህ ጋር በተመሳሳይ ሁኔታ ዲክሪዝ ያደርግ በዛው እንደዛው ነው ዲክሪዝ የሚያደርገው ኢንዋርድ ፎል ይሆናል ማለት ነው ዲማንዱ። እስቲ ሰፕላይ ሳይድን በሰፕላይ ነው it has demand occur in constant እዚህ ጋር ሰፕላይ ስንል ደግሞ ዲማንዱን በተመሳሳይ ሁኔታ ወይም ቼንጅ እንደሚያደርግ ወይም ኮንስታንት እንደሆነ አድርገን ነው የምንወስደው። increase in the supply increase or decrease this may affect the equilibrium by lowering or raising the new market clearing or market equilibrium price and rising or lowering the equilibrium quantity እዚህ ጋርም እንደዛው ስናየው ኢንክሪዝ አድርገ ሰፕላይ ኢንክሪዝ አድርገ በኢኩሊብሪየም ላይ ኢንክሪዝ አድርገ ስንለው ወዴት ነው ሽፍት የሚያደርገው? እዚህ ጋር እንደምትመለከቱት ወደዚህኛው ሳይድ ነው ማለት ነው። ይሄ አዲሱ ኤስ ፍሬም ኒው ሰፕላይ ነው ማለት ነው። ይሄ ኦሪጂናሊ ሰፕላይ ነው ያለው ማለት ነው። እዚህ ጋር ዲማንድ ኮንስታንት ቼንጅ ያደርጋል ወይም ኮንስታንት ነው ስንል ማለት ነው። ስለዚህ ካለበት ወደዚህ ከዚህኛው ወዴት ነው የሚሄደው? ወደዚህኛው አዲሱ ሰፕላይ ካርብ ነው የሚወዘው ኢንክሪዝ አድርገ ሲባል። ሌላው ደግሞ እዚህ ጋር ዲክሪዝ አድርገ ስንለው ደግሞ ወደዚህኛው ነው የሚሄደው ማለት ነው። እንደዚህ ሁለቱም እዚህ ጋር ወደዚህኛው ከመሄዳቸው በፊት እዚህ ጋር ኢንክሪዝ ሰፕላይ አድርገ ስንል ፕራይሱ ወዴት ነው የሚሄደው? እዚህ ጋር ኦሪጂናሊ እዚህ ጋር ፕራይስ ከዚህኛው ይበልጣል፣ ከዚህኛው ፕራይሱ ይበልጣል። ሶ ፕራይሱ ወዴት ነው የሚሄደው? ዲክሪዝ ያደርጋል። ምንድነው ሰፕላይ ኢንክሪዝ አደረገ ስንል ፕራይሱ ዲክሪዝ ያደርጋል። ደግሞ ምንድነው ኳንቲቲ ኢንክሪዝ ያደርጋል። ካለበት እዚህ ጋር ኢንክሪዝ ያደርጋል ማለት ነው። ሶ በኢኩሊብሪየም ስታንዳርድ ነው እዚህ ጋር በጣም መርሳት የሌለብን ማለት ነው። ኢኩሊብሪየም ዲማንድ ሰፕላይ ኢኩሊብሪየም ላይ እንዴት ነው ቼንጅ የሚያደርገው የሚለው ነው እያየን ያለ ነው። ዲክሪዝ አደረገ ሰፕላይ ስንል እንዴት ነው ሰፕላይ ዲክሪዝ አደረገ ስንል ዲማንድን ኮንስታንት አድርገን እንዴት ነው ትሬንዱ የሚሄደው? እዚህ ጋር ኢኩሊብሪየም ኳንቲቲ አለ ኦሪጂናሊ የሆነ የመጀመሪያው ማለት ነው። ከዛ ኳንቲቲ እዚህ ጋር ምንድነው የሚሆነው? ከዚህኛው ግሊኩንስ ወደ እዚህኛው ወደ ኳንቲቲ 1 ነው የሚሄደው። ይሄ ማለት ዲክሪዝ ያደርጋል። ኳንቲቲ ደግሞ ምንድነው ፕራይሱ ምንድነው ኢንክሪዝ ያደርጋል ማለት ነው። እንደምትመለከቱት ኦሪጂናሊ ይሄኛው ነበረ፣ ከዚህኛው ወደዚህኛው ነው ሽፍት የሚያደርገው። በዚህኛው ሰዓት ደግሞ ፕራይሱ ወዴት ነው የሚሄደው? ወደ ላይ ነው የሚሄደው። ሶ ኢንክሪዝ ያደርጋል ማለት ነው ፕራይሱ። ሶ ዲክሪዝ ያደርግ ፕራይስ ኢንክሪዝ ያደርጋል። ኳንቲቲ ደግሞ ምንድነው ኳንቲቲ ዲክሪዝ ያደርጋል። ኢንክሪዝ ያደርግ ሰፕላይ ኳንቲቲ ወዴት ነው የሚሄደው? ኳንቲቲ ወደ ፊት ወይም ኳንቲቲ ኢንክሪዝ ያደርጋል፣ ፕራይሱ ደግሞ ዲክሪዝ ያደርጋል። ሶ ትሬንዱ እዚህ ጋር አብሮ ሄያጆች ወይ አብሮ የሚሄዱት ማን ናቸው? ኳንቲቲ ሰፕላይ ኢንክሪዝ እና
አብሮ እንትን የሚደረጉት ኢንክሪዝ ሲሆን ኳንቲቲ ናቸው ዲክሪዝ ያደርግ እዚህ ጋርም ኳንቲቲም ዲክሪዝ ያደርጋል ማለት ነው ሶ ይሄ ኢኩሊብሪየም ያለው ትሬንድን ነው የሚያሳየን ማለት ነው በመቀጠል ምንመለከተው ሳማራይዝ እናደርግ ሰፕላይ እና ዲማንድን ሳማራይዝ እናደርግ እዚህ ጋር እንደምትመለከቱት ነው ማለት ነው ሶ ኢንክሪዝ ኢንካም ኢንክሪዝ ያደርግ ዲማንዱ በፖዚቲቭሊ ነው አፌክት የሚያደርገው ምክንያቱም ኢንካም ኢንክሪዝ ያደርግ ያ ኮንሱመር ምንድነው ሞር ባይ ያደርጋል ያ ማለት ራይት ዋርድ ዲማንድ ካርብ ሽፍት ያደርጋል እዚህ ጋር በንጥጥል ነው ተነጣጥሎ ነው ዲማንድ ለብቻው ነው እያየን ነው ማለት ነው ሰፕላይ በኮንስታንት አድርገን ዲማንድ ካርብን ነው ወይም ዲማንድ ግራፍን ነው እያየን ያለ ነው ማለት ነው እና ሽፍት ፎርዋርድ ሽፍት ያደርጋል ወይም ራይት ዋርድ ነው የሚሄደው ኢኩሊብሪየም ኳንቲቲ እዚህ ጋር ደግሞ ኢኩሊብሪየም ኳንቲቲ አንድ ላይ ደግሞ በኢኩሊብሪየም ስቴት ሰፕላይ ኮንስታንት አድርገን እያየን ስንያው ምድሩ ኢንክሪዝ ያደርጋል ማለት ነው ኢኩሊብሪየም ፕራይስም ኢንክሪዝ ያደርጋል ኢኩሊብሪየም ኳንቲቲም ኢንክሪዝ ያደርጋል ሶ ቅድም ስንመለከት ምን ብለን ነበር አብሮ ያጆች ናቸው ብለን ነበር ኢኩሊብሪየም ኳንቲቲ እና ኢኩሊብሪየም ፕራይሱ ኢንክሪዝ ያደርጋል ዲክሪዝ ያደርጋል ኳንቲቲ ኢንክሪዝ ያደርግ ፕራይሱን በዛው ኢንክሪዝ ያደርጋል ይሄ ለምንድነው ኢኩሊብሪየም ላይ ስለሆነ ነው ኖርማሊ ግን ፕራይስ እና ኳንቲቲ እና ፕራይስ በኢኩሊብሪየም ሳይሆን ሲቀሩ በዲማንድ ካርብ ላይ ንጥጥል ናቸው አይካሄዱ ዲማንድ ኢንክሪዝ ያደርግ ፕራይሱ ዲክሪዝ ያደርጋል ፕራይስ ዲክሪዝ ያደርግ ዲማንድ ኢንክሪዝ ያደርጋል ነገር ግን ኢኩሊብሪየም ላይ ሲሆን ሰፕላይን ኮንስታንት አድርገን ስናየው ነው እዚህ ጋር ፕራይስ ኢንክሪዝ ያደርግ በዛው ልክ ኢኩሊብሪየም ፕራይስ ማለት ነው እዚህ ጋር ኢኩሊብሪየም ፕራይስ እና ኢኩሊብሪየም ኳንቲቲ ናቸው ማለት ነው ሶ ኢንካሙ ዲክሪዝ ሲያደርግ ሰውየው ብዙ አይገዛም ማለት ነው ሶ ፎር ዛት ኬዝ left ward demand curve shift ያደርጋል ማለት ነው ኢኩሊብሪየሙ ደግሞ ምንድነው ዲክሪዝ ያደርጋል ማለት ነው ዲክሪዝ ያደርጋል ኢኩሊብሪየም ኳንቲቲም በዛው እንደዛው ነው ማለት ነው ሶ ባለፈው እንዳየነው ሰብስቲት ጉድም ሁለት ናቸው ሰብስቲት ጉድ በዲማንድ ጋር አብሮ ሄጅ ነው ማለት ነው ፖዚቲቭሊ ኢንክሪዝ ያደርግ ራይት ዋርድ ሽፍት ያደርጋል ከዛ ዲክሪዝ ያደርግ በዛው ልክ ሌፍት ዋርድ ሽፍት ያደርጋል እና መስተካከል ያለበት እዚች ጋር ዲክሪዝ ሲያደርግ ራይት ዋርድ አይደለም ዲማንድ ኢፌክት ኦፍ ዲማንድ ዲክሪዝ ሲያደርግ ይሄኛው ሌፍት ዋርድ ነው ማለት ነው እዚህ ጋር መስተካከል አለበት ምክንያቱም ሌፍት ዋርድ ነው እንትን ሽፍት የሚያደርገው እንጂ ራይት ዋርድ ሽፍት አያደርግም ዲክሪዝ ሲያደርግ ሶ በእንደዚህ አይነት ሁኔታ ለማየት ሞክሩ ደግሞ ኮምፕሊሜንታሪ ሲሆን ፕራይስ የኮምፕሊሜንታሪ ፕራይሱ ኢንክሪዝ ሲያደርግ ዲማንዱ ዲክሪዝ ያደርጋል እዚህ ጋር ኢንቨርስ ሪሌት ናቸው ባለፈው እንዳየነው ዲክሪዝ ሲያደርግ ሌፍት ዋርድ ነው ኢንክሪዝ ሲያደርግ ራይት ዋርድ ነው ሶ በዛው ልክ ደግሞ ዲማንድ ኢኩሊብሪየም ፕራይስ እና ኢኩሊብሪየም ኳንቲቲዎች እንደዛው አብሮ ናቸው የሚሄዱት ማለት ነው ሶ በተመሳሳይ ሁኔታ ሌሎችም እንደዚህ ናቸው ዲክሪዝ ኢን ዘ ነምበር ኦፍ ኮንሱመር የኮንሱመሮች ቁጥር ወይም የነሱ በገበያ ያላቸው ቁጥር ሲቀንስ ምንድነው ሌፍት ነው የሚሄደው ሽፍት ግራፉ ሽፍት ነው ምክንያቱም እዛ ላይ ብዙ ተሳታፊ ስለማይሆኑ ግራፉ ወደ ሌፍት ዋርድ ነው የሚሄደው ዲክሪዝ ያደርጋል ኢኩሊብሪየም ፕራይሱ በተመሳሳይ ሁኔታ ማለት ነው ስለዚህ ሰፕላይን ስናየው ሰፕላይን በእንደዛ ልክ ሳምራይዝ ስናደርገው እዚህ ጋር ኮንስታንት አድርገን ነው ዲማንድን በኢኩሊብሪየም አንጻራዊ አድርገን ስለምንመለከተው ማለት ነው ኢንክሪዝ ኢን ዘ ሪሶርስ ፕራይስ የሪሶርስ ፕራይስ ማለት ፋክተር ኦፍ ፕሮዳክሽኖች ኢንክሪዝ ያደርጉ ያ በዛ ፕሮዳክሽን ላይ የመሳተፍ ፕሮዲዩስ ያደርግ ማለት ነው አብዛኛው ኮስት ስለሚያደርግ ምንድነው ሰፕላይ ዲክሪዝ ያደርጋል ሌፍት ዋርድ ነው የሚሄደው ኢኩሊብሪየም ቅድም ምን ብለን ነበር ኢኩሊብሪየም ልኩስ ኳንቲቲ አብሮ ነው የሚሄደው ከዚህኛው ጋር ማለት ነው እዚህ ጋር አብሮ ስለሚሄድ ዲክሪዝ ያደርግ ምንድነው ዲክሪዝ ያደርጋል ማለት ነው ዲማንድ ካርቡ ዲክሪዝ ያደርጋል ስለዚህ እዚህ ጋር ኢንቨርስ ናቸው ማለት ነው ይሄኛው ፕራይስ ኦፍ equivalent price of the supply and equivalent quantity of the supply are inversely related increase ከሆነ decrease ያደርጋሉ decrease ከሆነ በቅድም በእንትኑ ላይ እንደተመለከትነው በግራፉ ላይ እንደተመለከትነው ማለት ነው ስለዚህ እንደዚህ ነው የሚያደርገው decrease ያደርግ quantity factor of production ወይም ሪሶርሶች decrease ያደርጉ increase አብዛኛው ፕሮዳክሽን ላይ ይሳተፋል የዛ ፋክተር ፕሮዲዩስ ያደርጋል more commodity ወይም ፕሮዳክሽን ላይ ማለት ነው ከዛ ምንድነው የሚያደርገው ኳንቲቲ አብዛኛውን ኳንቲቲ ያመርታል ማለት ነው
አብዛኛው ኳንቲቲ ያመርታል ማለት ነው። ቴክኖሎጂ ኢምፕሩቭስ ሲሆንስ አብዛኛው ቴክኖሎጂ ኢንክሪዝ ያደርግ አድቫንስድ ይሆናል ሶ ኢስ ሞር ፕሮዳክሽን ላይ ይሳተፋል ማለት ነው። ኢንክሪዝ ያደርጋል ሰፕላይ ካርቭ ሞር ፕሮዳክሽን ላይ ብዙ ኳንቲቲዎችን ፕሮዲዩስ ያደርጋል። ሌፍት ዋርድ ራይት ዋርድ ነው ሽፍት የሚያደርገው ፕራይሱ ያን ጊዜ ምንድነው ዲክሪዝ ያደርጋል ማለት ነው ፕሮግራም ላይ። በሌሎችም በእነዚህ አይነት ማለት ይችላል። ኢንክሪዝ ኢን ዘ ነምበር ኦፍ ሰፕላየሮች በገበያ ላይ ብዙ ከበዙ ምንድነው ኢንክሪዝ ያደርጋል ሰፕላይ ብዙ ሰፕላይ ስለሚያደርጉ ምንድነው ሰፕላይ በኢፌክት ኦፍ ሰፕላይ ምንድነው ኢንክሪዝ ያደርጋል። ዳይሬክሽኑ የግራፉ ዳይሬክሽን ራይት ዋርድ ነው የሚሄደው ሶ በዚህ ኬዝ ኳንቲቲም ደግሞ ብዙ ፕሮዲዩስ እየተደረገ ነው የሚሄደው ማለት ነው በተመሳሳይ ሁኔታ። ስለዚህ ይሄን እንደዚህ ለመመልከት ሞክሩ። ቀጣዩን ኢላስቲሲቲን እናያለን። እዚህ ጋር ሌላ እንደሌለ ነውና elasticity of demand and supply elasticity ስናየው በሁለት ሳይድ ነው በዲማንድ ሳይድም በሰፕላይ ሳይድም ለማየት እንሞክራለን። የመጀመሪያውን በዲማንድ ሳይድ ከማየታችን በፊት elasticity ማለት ምንድነው? elasticity ማለት the responsiveness or reaction ማለት ነው። ስፔሻሊ በዛ ነገሮች ቼንጅ ሲያደርጉ ለዛ ያለው ሪዋርድ ምንድነው elasticity ማለት ነው። elasticity ይምሮ አብዛኛው እንደምን በባክግራውንድ ኖሌጅ እንዳየነው ምንድነው መለጠጥ የሆነ ነገር ሲለጠጥ ማለት ነው። ደግሞ በዚህ ኢኮኖሚክስ ኮንሰፕት ላይ ስናመጣ ምንድነው ሴንሲቲቪቲ ወይም ሪስፖንሲቭነስ for that goods or for that quantity of demand ማለት ነው። either quantity of demand either quantity of supply is a measure of sensitivity of one variable to another. It says as the percentage change in the one variable in response to a 1% change in the another variable. ያኛው አንደኛው በሌላኛው ሲቀየር ማለት የአንድ ፐርሰንቴጅ የአንድ ቫሪያብል ፐርሰንቴጅ ሪስፖንስ ምንድነው የሚያደርገው ያ ፐርሰንቴጅ ሌላ ቫሪያብል ፐርሰንቴጅ ስለተቀየረ ያለው ሪስፖንሱ ምንድነው የሚባለው ኢላስቲሲቲ ወይም ኢላስቲሲቲ ኦፍ either demand ሊሆን ይችላል either supply ሊሆን ይችላል። እስቲ የሰፕላይንን ኢላስቲሲቲ እንየው። elasticity of demand is the measure the responsiveness of demand for commodity to change in any of its determinant. እዚህ ጋር ለዛ ዲማንድ ያለው ሪስፖንሲቭ ወይም ለዛ ያለው ምላሽ ማለት ነው። ዲማንድ ኦፍ ፎር ኮሞዲቲ ለዛ ኮሞዲቲ ያለው ምላሽ ወይም ሪስፖንስ ነው ማለት ነው። እዚህ ጋር ዲተርሚናንቶች ናቸው ማለት ነው። ስፔሻሊ ሶስት ዲተርሚናንቶች አሉ። የፕራይስ አለ ፕራይስ ዲተርሚናንት ፎር the commodity related goods አለ አንድ ደግሞ ሌላ ኮንሱመር ኢንካም የኮንሱመሮች ኢንካም related goods ባለፈው ምን ብለናል? either they are substitute goods or they are complementary goods። በእንደዚህ በሁለቱም መካከል ያለውን ደግሞ የኮሞዲቲ ፕራይስ ቼንጅ ሲያደርግ የኮሞዲቲ ፕራይሱ ቼንጅ ሲያደርግ ለዛ ቫሪያብል ወይም ለዛ ኮሞዲቲ ዲማንድ ያለው ሪስፖንሲቭነስ ማለት ነው። እዚህ ጋር በሶስት ነገሮች ነው የምናየው ፕራይስ elasticity of demand cross price elasticity of demand እና income elasticity። እዚህ ጋር ስንል ምንድነው ፕራይስ በዲማንድ ፕራይስ ሲለወጥ ብቻውን ፕራይስ ሲቀየር ለዛ ኮሞዲቲ ወይም ለዛ ኳንቲቲ ዲማንድ ያለው እንዴት ነው የሚባለው? እዚህ ጋር ማወቅ ያለባችሁ አንድ ለምሳሌ ሶስት ግለሰቦች አሉ ብለን ብንወስድ ሶስት ግለሰቦች ገበያ የሆነ ዋጋ ነገርን የራሳቸውን ተመሳሳይ የሆነ ኳንቲቲን ለመግዛት ይሄዳሉ ብለን ብናስብ እነሱ ገበያ ሲወጡ ወይም ለመግዛት ሲሄዱ ፕራይሱ ይለወጣል። የፕራይስ ቼንጅ ያደርጋል። በዛ ገበያ ላይ ፕራይስ ቼንጅ ሲያደርግ የመጀመሪያው ለመግዛት የፈለገው ሜቢ 50% ወይም 50% ያክል ቢሆን ሌላው ደግሞ ሁለተኛው
ያን ኮሞዲቲ በምን ፐርሰንት ይቀይራል? በ30%። ሌላው ደግሞ በእንደዛው ልክ በ75% እንደዛው ሲለውጥ ምንድነው የሚባለው? elasticity of demand ይባላል። ለምንድነው? ኳንቲቲ ኦፍ እነሱን ለመግዛት የሄዱትን ኳንቲቲ ቼንጅ አድርጓል። በምን ኬዝ? ፕራይሱ ቼንጅ ስላደረገ ማለት ነው። ይሄኛውን ኮንሰፕት ያዙ እዚህ ጋር እያንዳንዱ ላይ ስለሚያግዝ ማለት ነው። ስለዚህ እዚህ ጋር ፕራይስ ኢላስቲሲቲ ኦፍ ዲማንድ ስንል የፕራይሱ ለውጥ በኳንቲቲ ኦፍ ዲማንድ ላይ ያለው ሪስፖንሲቭ ኦር ሪአክሽኑን ነው የምንመለከተው ማለት ነው። የመጀመሪያውን ስናየው ፕራይስ ኢላስቲሲቲ ኦፍ ዲማንድ የፕራይሱ ኢላስቲክ መሆኑ በኳንቲቲ ኦፍ ዲማንድ ላይ ያለውን ቼንጅን ነው እዚህ ጋር የምንመለከተው። የመጀመሪያውን ስናየው price elasticity of demand is measure the degree of responsiveness or sensitivity of consumer to change in the price of the commodity itself. እዚህ ጋር በኳንቲ ለመግዛት ባለው ሂደቱ ላይ change in the price ላይ ያለውን ትሬንዱ ነው የሚያሳየው ማለት ነው። It may be defined as the ratio of percentage change in the quantity of demand to the first change in the price. የኳንቲቲ ቼንጅ ያደረገበትን ፐርሰንቴጅ ነው ምኑ ቼንጅ ስላደረገ በፕራይሱ የዛ ኮሞዲቲ ፕራይሱ ቼንጅ ስላደረገ ማለት ነው። In other words, the price elasticity of demand is the percentage change in the quantity of demand divided by the percentage change in the price ማለት ነው። በማቴማቲካል ኤክስፕሬስ ሲደረግ በእንደዚህ አይነት ሁኔታ ነው ማለት ነው። Price elasticity of demand is equal to proportionate change in the quantity of demand over the proportionate change in the price ያ በተመሳሳይ ሁኔታ ማለት ነው። እና ይሄን ቼንጅ ወይ ምንድነው የምንለው? the price elasticity of what? price elasticity of demand ነው ብለን የምንጠራው ማለት ነው። ስለዚህ ይሄኛውን እንደዚህ ካለን እስቲ ማቴማቲካሊ ኤክስፕሬስ ሲደረግ ወይም ካልኩሌሽኑን ጭምር ለማየት እንሞክራለን። price elasticity of demand is two type ሁለት ታይፖች ናቸው እዚህ ጋር price elasticity of demand አንደኛው point elasticity ነው። ሁለተኛው ደግሞ arc elasticity of demand። point elasticity of demand የምንለው ምንድነው? በዛ ወይ ዲማንድ ላይ በፖይንት ቱ ፖይንት ማለት ቀጥታው ነው ማለት ነው። በዛ ግራፍ ላይ ወይም በዛ ዲማንድ ላይ ያለው ኢላስቲሲቲ ወይም የፕራይስ ቼንጅ ለዛ ኮሞዲቲ ምንድነው የሚባለው? point elasticity ነው የሚባለው ማለት ነው። ሌላው arc elasticity of demand ስንል ደግሞ ምንድነው? አቨሬጅ ነው የሚወሰደው ወይም አቨሬጅ ኢላስቲሲቲ ፕራይስ አቨሬጅ ቼንጅ ያደረገበት ለዛ ኮሞዲቲ ስንይዘው ምንድነው የሚባለው? arc elasticity of demand አቨሬጅ ኢላስቲሲቲ ማለት ነው። ሶ በእንደዚህ አይነት ሁኔታ እንትን ካለን እናያለን። point elasticity of demand is measured the elasticity at a given point for a very small change in the price. እዚህ ጋር ፕራይሱ በሊትል ነው የሚለወጠው ማለት ፖይንት ነው እንትን የሚደረገው ወይም በጣም ሊትል በሆነ ፕራይስ ቼንጅ ነው የሚያደርገው ለዛ ኮሞዲቲ ማለት ነው። ነገር ግን በአርክ ኢላስቲሲቲ ላይ ትንሽ ለውጥ ካለ ምንድነው ባሪ በጣም ባሪ ያደርጋል የኮሞዲቲ ወይም የኳንቲቲ ኦፍ ዲማንዱ ማለት ነው። እዚህ ጋር percentage change in the quantity over percentage change in the price ነው ማለት ነው። price elasticity change ቅድም percentage እዚህ ጋር እንትን የተደረገው ያው ነው ይጠፋል ማለት times 10 100 times 100 በዛው ስለሚጣፋ ማለት ነው። where the price elasticity refers to the price elasticity over the distance on the demand curve. In other words, arc elasticity measure the average responsiveness of the consumer of demand to the change in the price over the range of extended price. So እዚህ ጋር arc elasticity ስንል አቨሬጅ ቼንጁን ነው የምናየው ማለት ያለውን አቨሬጁን ነው ቼንጁን በዛ ፕራይስ ቼንጅ ሲያደርግ ማለት ነው። እንደምንመለከተው ፕራይስ ቼንጅ አቨሬጅ ስንል እዚህ ጋር ኳንቲቲ 1 ፕላስ ኳንቲቲ 2 ማለት ነው። ኳንቲቲ 2 ስንል the new quantity ማለት ነው ሲካፈል ለሁለት ነው ማለት ነው። አቨሬጅ ወይም አርክ ላይ ስንወስድ ደግሞ ፕራይስ ኢላስቲሲቲ ስንል የፕራይሱን ደግሞ ስንወስድ ፕራይስ ላይ ያለውን ቫሪዬሽን ስንወስድ ፕራይስ 1 ፕላስ ፕራይስ 2
ራይዝ ቱ ዲቫይድ ባይ 2 ማለት ነው። ዲቫይድ ባይ 2 ሶ ይሄኛው እንደዚህ ነው ማለት ነው። አቨሬጅ የተባለ ወይም ፕራይስ አርክ ፕላሲቲ ዲማንድ ምክንያቱም እዚህ ጋር በሁለት ሪስፕሮካል ሲደረግ ይጣፋል። ስለዚህ ፕራይስ እነዚህ ብቻ ይቀራሉ ማለት ነው። from the down sloping demand curve we know that the price and the quantity demand are inversely related. Thus the price elasticity coefficient demand or ED is always be negative number. You have price elasticity negative እንደሆነ the kilowatt the demand is inversely related to the quantity of price and demand quantity of price. Therefore, we usually ignore the minus sign and simply reference the absolute value of the elastic coefficient and to avoid the any ambiguity that may occur otherwise rise. So በቁጥሮች በአብሶሉት መካከል እና ምክንያቱም ዲማንድ ብሎ ማይነስ ሳይኑስ እንትን ለዲክሪዝ ኢንቨርስ ሪሌሽኑን ለማሳየት ነው እንጂ በቫልዩ ጋር ያለውን ንጽጽር አይደለምና እዚህ ጋር ማይነስ ሳይኑን ለማጣፋት ምንድነው አብሶሉት ቫልዩ ውስጥ ፕራይስ ኢላስቲሲቲ ይካተትና ያለው ቫልዩ ዲተርማይን እንደሚያደርግ ወይም ያን ምን እንደሚያሳይ ለማረጋገጥ ነው ማለት ነው። ስለዚህ ይሄን እንደዚህ እንትን ካልን ኢንተርፌስ እናደርግ ፕራይስ ኢላስቲሲቲ እስቲ እንየው ማለት ነው። Price elasticity interpreting the price elasticity of demand value. Price elasticity of demand. Demand is said to be relatively elastic if the specific percentage change in the price result in the large percentage change in the quantity of demand. Ziga price elasticity elastic no ስንል ምንድነው? demand said to be relatively elastic single the value change ማለት ነው minimum price change that result what the large the percentage change in the quantity specific unit የፕራይሱ change ትልቅ value የquantity of demand change ሲያደርግ ምንድነው የምንለው that elasticity what the price is elastic for the demand of the quantity እንላለን ማለት ነው። in this case the price elasticity will be what greater than 1 ማለት ነው ከአንድ ይበልጣል ማለት ነው። በዚህ ኬዝ ፕራይስ ኢላስቲክ ነው ስንል ማለት ነው። ኢላስቲክ ነው ስንል ምንድነው ጉድሶች ስፔሻሊ ለግዠሪ ጉድሶች ናቸው። ስፔሻሊ እነዚህ ኤሌክትሮኒክስ ጉድሶች ምናምን እነዚህ ላይ ፕራይሱ ትንሽ ስፔሲፊክ ቼንጅ ሲያደርግ ምንድነው ብዙ የኳንቲቲ ኦፍ ዲማንድ change ያደርጋል ማለት ነው። large percentage change. The price inelastic ስንል ደግሞ ምንድነው if the given percentage change in the price is accompanied by the relative small change in the quantity of the goods or service the demand side to be relatively price inelastic. እዚህ ጋር price inelastic ነው ወይም price inelastic demand ስንል ደግሞ ምንድነው የፕራይሱ change እዚህ ጋር ምንድነው ብዙም ለውጥ አያመጣም ማለት ነው። በጣም ጥቂት የሆነ ኳንቲቲ ቼንጅ ነው የሚያመጣው ማለት በዛ ፕራይስ ቼንጅ ሲያደርግ ኢላስቲክ ነው በኢላስቲሲቲ በኢላስቲክ ነው ስንል ምንድነው ጥቂት የሆነ ለውጥ ነው በኳንቲቲ ኦፍ ዲማንድ is what a relatively small change in the quantity of goods that demand say to what the demand is inelastic in the price of the commodity ማለት ነው። እዚህ ጋር በኤግዛምፕል መልክ ስናየው 10% is 10% increase in the product with the price is accompanied by only 2% decrease in the quantity of demand. The price elasticity of demand will be calculate እናደርግ ምንድነው the quantity of demand በ10% ኢንክሪዝ ያደርጋል ፕራይሱ ከዛ ኳንቲቲ ኦፍ ዲማንድ ዲክሪዝ ያደርግ በምንድነው በ2% ነው ሶ ካልኩሌት ስናደርግ 0.2 ነው ማለት ነው 0.2 ሌዛን 1 ነው ሶ ኳንቲቲ ኦፍ ዲማንዱ ሌዛን 1 ሲሆን ምንድነው is ሌዛን 1 ሲሆን ኢንላስቲክ ነው ማለት ነው ይሄኛው ደግሞ ግሬተር ዛን 1 ሲሆን ያ ኢላስቲክ ነው ማለት ነው ሌላው ሶስተኛው ደግሞ ዩኒታሪ ኢላስቲሲቲ የሚባለው እናያለን
ዩኒታሪ ኢላስቲሲቲ የሚባለው ደግሞ the percentage change in the price and the accompanying the percentage change in the demand of the quantity are equal ማለት ነው እዚህ ጋር እኩል ሲሆኑ the fighting elasticity and inelastic demand ሳይሆን unitary elasticity ሁለቱን አንድ ላይ ስናነጣጥለው ምንድነው የሚባለው elasticity ዲፋይን ሲደረግ unitary elasticity የሚባለው ማለት ነው unitary elasticity ማለት ምንድነው price change የሚያደርግበትና quantity change የሚያደርግበት ምንድነው ኢኩል ነው ማለት ነው እዚህ ጋር እንደምንመለከተው if a 6% change in the price resulting in a 6% change in the quantity of demand so 6 ምንድነው quantity of demand 6% ነው over price of demand 6% ነው እዚህ ጋር አንድ ነው ማለት ነው ይሄ ማለት ዩኒተሪ ነው ማለት ነው ዩኒተሪ ኢላስቲሲቲ ደግሞ ምንድነው አንድ elasticity the percentage change in the quantity of demand na the percentage change in the price ተመሳሳይ ወይም equal ሲሆኑ ምንድነው ዩኒታሪ